እየተከታተላችሁ ያላችሁት የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ነው። ፕሮግራማችን እየተከታተላችሁ ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ወደ ቀጣዩ ዝግጅታችን ስናመራ የኢትዮጵያ ንግድ ባንክ በሲቢኢ ኑር አገልግሎቱ በርካታ ደንበኞችን ተጠቃሚ እያደረገ ይገኛል። በዚህም ያለፈው ዓመት የሲቢኢ ኑር አገልግሎት አሰጣጥ ምን ይመስላል የሚለውን ባልደረባዬ ሀብታሙ ብርሃኑ አንድ ዝግጅት አሰናድቷል። እሱን አብረን እንከታተል። አብራችሁን ሁኑ። ወጣት ሐሚድ መሐመድ በአዲስ አበባ በተለምዶ ሶማሌ ተራ ተብሎ በሚጠራው አካባቢ በግንባታ እቃዎች ንግድ የተሰማራ የኢትዮጵያ ንግድ ባንክ ደንበኛ ነው። ከኢትዮጵያ ንግድ ባንክ ረዥም ጊዜ ነው። ይሄን ያህል ማለት አልችልም። ቢያንስ ከአንድ 15 ዓመት በፊት በንግድ ባንክ ውስጥ አካውንት ከፍቼ ይጠቀምኩ ነው። ከዛ በኋላ በመስኮት ደግሞ የወለድ ነጻም ሲጀምር ያኔም ተጠቃሚ ነበርኩና ንግድ ባንክን ለረዥም ጊዜ ተጠቃሚ ነበር። ሼህ መሐመድ ሁሴን ደግሞ የአዳማ ከተማ ነዋሪ ሲሆኑ በተለያዩ የንግድ ስራዎች በመሰማራት የሚተዳደሩ የሃይማኖት አባት ናቸው። ሼህ መሐመድ የረጅም ጊዜ የንግድ ክህሎት ቢኖራቸውም እምነታቸው በሚፈቅደው መሰረት የባንክ አገልግሎት ተጠቃሚ በመሆን ንግዳቸውን ማሳደግ እንዳልቻሉ ይናገራሉ። በጣም ስንቸገር ነበር። ደንበኞቻችንም በሚፈለገው መጠን ማስተናገድ አልቻልንም፣ ምክንያቱም የፋይናንስ አቅም አልነበረንም። የኢትዮጵያ ንግድ ባንክ የባንክ አገልግሎትን ለሁሉም ለማዳረስ የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያን አቆጣጠር በ2011 ያወጣውን መመሪያ መነሻ በማድረግ ከጥቅምት ወር 2006 ዓ.ም ጀምሮ ነው በቅርንጫፎቹ በመስኮት ደረጃ የሲቢኢ ኑር ወይም ከወለድ ነጻ የባንክ አገልግሎት መስጠት የጀመረው። በዚህም እንደ ሼህ መሐመድ ሁሴን ሁሉ ወለድን ፍራቻ ከባንክ ርቆ የነበሩ በርካታ የህብረተሰብ ክፍሎችን የባንክ አገልግሎት ተጠቃሚ ማድረግ ችሏል። በጣም ብዙ ማህበረሰብ እከሌ እምነት እከሌ የምትለው ነገር አይደለም። አይ ቲንክ የሁሉም እምነት ተከታይ ከወለድ ነጻ የሆነ ነገር ማግኘት ይፈልጋል ብዬ ገምታለሁ እና ከዛ አንጻር እኔም እመኘው ነበረ። ስለዚህ ያንን ኦፖርቹኒቲ ንግድ ባንክ አይቶት መጀመሩ ትልቅ ነገር ነው። ስለዚህ ይህንን ኦፖርቹኒቲ ማዘጋጀት ከወለድ ነጻ የሆነ መጠቀም ለሚፈልግ ሰው እድሉን ከፈትክለት ተጠቃሚ ሁለቱም ናቸው። ባንኩም ተጠቃሚ ነው፣ ማህበረሰቡም ተጠቃሚ ይሆናል፣ ወይም ነጋዴውም ተጠቃሚ ይሆናል። የኢትዮጵያ ንግድ ባንክ አገልግሎቱን የበለጠ ተደራሽ ለማድረግ በተለይ በ2011 ዓ.ም መጨረሻ የሽሬ አማካሪ ኮሚቴዎችን ሰይሞ ወደ ስራ ገብቷል። የታላቅ አገራዊ ባንክ ሰፊውን የወለድ አገልግሎት የማይፈልግ ማህበረሰብ ክፍልም ማካተትና ማሳተፍ አለብኝ ብሎ ከሸሪዓ አንጻር ያላችሁን እውቀትና ሙያ አካፍሉ እንገዙን ብሎ ሲጠራን በጣም ደስ ብሎን ነው የተቀላቀል ነው። ከገባም በኋላም ያሉትን የአሰራር ዘዴዎችና የተለያዩ ነገሮችን እያየን ምስክርነታችንን እየሰጠን የመጣ ነው። ከተለያዩ አንግሎች ነው ማየት የምንችለው እና በማኔጅመንት ሳይድ አለ፣ ባንኩ ራሱ የሚሰራው ነገር አለ፣ ሸሪዓ አማካሪዎች ደግሞ የሚሰሩት ስራዎች አለ። ከሁሉም አንጻር ስንመለከት ጥሩ እንቅስቃሴዎች፣ ጥሩ እርምጃ ተሄዷል ተብሎ ነው የሚጠበቀው። ባንኩ የሽሬ አማካሪዎችን ከሰየመ በኋላ አገልግሎቱን የበለጠ ተደራሽ ለማድረግ በቅርንጫፎች በመስኮት ደረጃ ሲሰጥ ከነበረው አገልግሎት በተጨማሪ ራሱን የቻለ ቅርንጫፍ በመክፈት የመጀመሪያውን የሲቢኢ ኑር ቅርንጫፍ በቢላል አንድ ብሎ ጀምሯል። በዛ ወቅት ላይ በዊንዶ ስርዓት ነበረ ሲሰራ የነበረው እኛ ስንገባና ወዳውኑ ነው የጠየቅነው። ራሱን የቻለ ቅርንጫፎች ተከፍተውለት ቢሰራ የተሻለ ለተጠቃሚው እርካታን ይሰጣል የሚል ሀሳብ ነበረና ወዳው ነበረ ጥያቄው መልስ ያገኘውና ያነሳንላቸው ጥያቄ በመስኮት የሚፈቀድ ከሆነ በበር የማይፈቀድበት ምን ምክንያት አለው ብለን ነበር የጠየቅናቸው። አይ እናደርገዋለን ብለው ቅርንጫፎቹን ወደ መክፈት ተሄደ ማለት ነው። እና ጥሩ ተስፋ ሰጪ የሆነ እንቅስቃሴ ነው የተደረገው። የአቅማችንን ጥረት አድርገናል። በአመራሮቹ በኩል ያለውም የምንሰጠውን ሀሳብ መቀበላቸውና ተግባራዊ ማድረጋቸው አስደስቶን ነው ያለ ነው እና ጥሩ ነው ማለት ነው። የኢትዮጵያ ንግድ ባንክ የህብረተሰቡን እሴቶች ጠብቆ አገልግሎቱን የበለጠ ተደራሽ ለማድረግ የሲቢኢ ኑር አገልግሎት ብቻ የሚሰጡ ቅርንጫፎችን ከፍቶ ወደ ስራ ከገባ አጭር ጊዜ ቢሆነውም ባለፉት ጥቂት ወራት በተሰሩት ስራዎች የብዙዎችን አመኔት አግኝቷል። ወንኩን ባንኪን ዳራን አላ የሲቢኢ ኑር አገልግሎት ውጤታማ እንዲሆንና ህብረተሰቡ እንደ ፍላጎቱ እንዲጠቀም ማስቻል ትልቅ ነገር ነው።
ይህ ለሀገራችን ለማተም ትልቅ ፋይዳ አለ። ይሄ ጉዳለ ሚሶማ በየከናቲፍ ሚሶማ በያቲፍ ጀቹ በብራንች ደረጃ ሲመጣ ምንድነው ቢዝነሱም እንደገና ደግሞ ራሱ ለብቻውም ገጥቶሰ የሰው ትረስቱም ይጨምራል ሞር ካስተመሩም እየጨመረ ይመጣል ትረስቱም እየጨመረ ይመጣል ስራውም የዛኛል እየጨመረ ይመጣል ይያምናል። በዚያ አጭር ጊዜ ውስጥ ጥሩ ለውጦች ታይተዋል። በተለይ በደንበኛው በኩል ደንበኞች በጣም ደስተኞች ናቸው። ይሄ ነገር ራሱን ችሎ መምጣቱን ሲጠብቁ ስለነበረ ንግድ ባንክ ደግሞ አንጋፋ ተቋም እንደመሆኑና ይሄን ነገር በግንባር ቀደምነት በመጀመሩ ደንበኞቻችን በጣም ደስተኞች ናቸው። ፕላስ እኛም ደግሞ የበለጠ ጠንክረን እንድንሰራ ነው ያደረገን ያለውና በጣም ደስተኞች ናቸው። 40 ቅርንጫፍን ከፍታለን ብለን ነበር ያቀርነው። ዘንድሮ በተለይ በደንበኛ ጥያቄ በዲስትሪክቶች በኩል በሚመጣው ጥያቄና በሸሪዓ ስኮላሮቹ ግፊት ወደ 56 ቅርንጫፎችን ከፍተናል። በሀገሪቷ ሁሉም አካባቢ በሚባል ሁሉም ክልል ላይ ለመድረስ ሞክረናል። ከሚታሰበው በላይ ነው የሄደው ኢትዮጵያ ንግድ ባንክ በእውነቱ ማለት ነው። የሚያስገርም ፍላጎት እንዳለና ዝግጅት እንዳለ የሚያሳይ ነው። እንደዚህ ቅርንጫፎችን አብዝቶ መክፈትና እኔ የበለጠ የኛ ሰው ግንዛቤ ቢኖረውና በደንብ ጉዳዩን ቢረዳው ከዚህም የተሻለ መክፈት እንደሚቻል አስባለሁኝ። ምክንያቱም ካስተመር የጠየቀውን ጥያቄ ባንኩ ለማስተናገድ ዝግጁ ስለሚሆን ማለት ነው። የኢትዮጵያ ንግድ ባንክ አገልግሎቱን የበለጠ ለማዘመንና ተደራሽ ለማድረግ በ2012 በጀት ዓመት ሲቢኢ ኑር የሚል አዲስ ሲያሚና መለያ አርማ ይዞ ቀርቧል። አዲሱ ሲያሚና አርማ ታዲያ ባንኩ አገልግሎቱን የበለጠ እንዲያሰፋና ገበያ ውስጥ በቀላሉ እንዲገባ እንደሚያግዘው ነው የሚታመነው። በሲቢኢ ኑር ተጠቃሚ ነኝ። ሲያሚው ጥሩ ነው። ተመስተኛ ሲቢኢ ኑር ስትል ማርኬት ላይ ብዙ ጊዜ የሆነ እዝሊ ማርኬት ላይ ካቻፕ የሚደረጉ ነገሮች አሉ እና ሲቢኢ ኑር ስትል በጣም ቀላል ነው፣ ደስ የሚል ነገር ነው እና እኔ ከዛ አንግል ነው ያየሁት። ኑር ማለት በአማርኛም ኑር ማለት ኑር ማለት ነው፣ መኖር ነው፣ መኖር ያስፈልጋል። ወደ አረበኛ ስንመጣ ደግሞ ኑር ማለት ብርሃን ማለት ነው። እንግዲህ አዲስ ብርሃን ጮራ ታየ ማለት ነው። የተለያዩ የግብይት ስርዓቶችን የያዘ ስለሆነ ከዛ አንጻር ከወለድ ነፃ አገልግሎት ከምትለዋ ወጣ ብሎ ሲቢኢ ኑር ተብሎ ሲቀመጥ ማንኛውም ሐላል የሆኑ ግብይቶች በውስጡ ላይ ይካተታሉ ማለት ነው። ወለድ ብቻ አይደለም፣ ግብይት ከወለድ ጋር ብቻ የተያዘ አይደለም፣ በርካታ አይነቶች ስላሉት ማለት ነው በውስጡ። ባንኩ የሲቢኢ ኑርን ሲያሚና አርማ ይፋ ካደረገበት ጊዜ ጀምሮ በተቀማጭ ሀብት አሰባሰብና አዳዲስ ደንበኞችን በማፍራት በአጭር ጊዜ ውስጥ ያስመዘገበው ውጤትም የሲያሚ ለውጡ ያስገኘው በጎ ሚና እንደሆነ ነው በኢትዮጵያ ንግድ ባንክ የሲቢኢ ኑር አገልግሎት ምክትል ፕሬዚዳንት አቶ ኑሪ ሁሴን የሚያስረዱት። ኢንፋክት ቀጥታ የሆነ ጥናት የተደረገ ባይሆንም አሰስመንቶችን እንሰራለን። ምክንያቱም ይሄ ሲያሜ ምን ተጽዕኖ ፈጠረ፣ በደንበኞች ላይ በገበያው ላይ ምን ያህል ማርኬት ሼራችንን አሳደገ የሚለውን ነገር በቀጣይ ላይ እናያለን። ይሄንን አገልግሎት ግን ስሙን በአዲስ ቀይረን ማህበረሰቡን ይወክላል፣ ይሄን አገልግሎት የበለጠ ሊገልጽ ይችላል ብለን ካስታወቅን በኋላ የመጣው እድገት ከፍተኛ ነው። በቁጥር ስናስቀምጠው በአንድ ወር ባልሞላ ጊዜ ውስጥ 1.7 ቢሊዮን ተቀማጭ ጨምሯል። ከ44,000 በላይ ደንበኞችንም እንደዚሁ ያፈራበት ሁኔታ አለ። የኢትዮጵያ ንግድ ባንክ የሲቢኢ ኑር አገልግሎትን የበለጠ ለማስተዋወቅ በሰጠው ልዩ ትኩረት እንደ አውሮፓውያን አቆጣጠር በሰኔ ወር 2019 መጨረሻ 24 ቢሊዮን ብር የነበረውን አጠቃላይ በቁጠባ የተሰበሰበ ገንዘብ በሰኔ ወር 2020 መጨረሻ ከ32.5 ቢሊዮን ብር በላይ ማድረስ ችሏል። በተመሳሳይ ወቅት የደንበኞቹን ቁጥር ከ2 ሚሊዮን ወደ 2.8 ሚሊዮን አሳድጓል። ሰፊ ስራዎች ናቸው የተደረጉት። ብድርም ከዚህ በፊት ዋና መስሪያ ቤት ላይ ብቻ ሲሰራ የነበረውን ወደ ዲስትሪክት እስከ ማውረድ እና አሰልጥነን እዛ አብቅተን እዛ ለመስጠት የሄድንበት ሁኔታዎች ናቸው ያሉት። ባንኩ በፈቀዳቸው በተለያዩ ዘርፎች ፋይናንስ እናደርጋለን። ስራ መስራት የሚችሉ አቅሙ ያላቸው ሰዎች የገንዘብ እጥረት ኖሯቸው ወለድን ሽሽት ቁጭ ብለው የተቀመጡ የማህበረሰብ ክፍሎች ካሉ በሩ ክፍት ነው። አምና ሰኔ ስንዘጋ ወደ 500
80 ሚሊዮን ብቻ ነበር ብድር ሰጥተን የነበረው። ዘንድሮ በስፋት ይሄርንበት ወደ 3.3 ቢሊዮን የደረስንበት ሁኔታ ነው ያለው። ይሄም ከቀዳችን በላይ ነው አፈጻጸሙ። ተቀራርቦ አብሮ የመስራት ስራ በሰፊው ተሰርቷል ተካሂዷል ብለን እናስባለን። ፊልድን ወጣ ነበር በሰፊው ግንዛቤ እናስጨብጣለን። የተለያዩ ጥያቄዎች ከህዝብ ሙስሊሙም ይቀርባሉና ከዛ አንጻር ስራውም አዲስ ከመሆኑ አንጻር ከባድ ስራዎች ነበሩና ጥሩ እርምጃዎች ተሄዷል። በተለይ ከባንኩ ሳይድ ከማኔጅመንቱ በኩል ያለው እርምጃ እጅግ በጣም ጥሩ ነው። የኢትዮጵያ ንግድ ባንክ የሲቢ ኑር የባንክ አገልግሎት የሽሪያ መርሆችን በመከተል ምንም አይነት ወለድ መክፈልም ሆነ መቀበል ላይ ያልተመሰረተ አማራጭ ባንክ አገልግሎት ነው። ወጣት አሚድም ሆነ ሼህ መሐመድ ታዲያ በዚህ የራሱ የሆኑ አሰራሮች ባሉትና በተፈቀዱ የሥራ ዘርፎች ላይ ብቻ በሚሳተፍ የባንክ አገልግሎት በመጠቀም ራሳቸውንም ሀገራቸውንም ለማሳደግ አቅደዋል። ለወደፊቱ ያሰብኩት ያው በሲቢ ኑር የሚሰጡትን ማንኛውንም ሰርቪሶች መጠቀም ፈልጋቸው ብዙ ነገሮች አሉ። እነሱን ለመጠቀም ከማኩ ጋር የተመካከር ለመስራት አሰባለኝ። ባንኪን ዳናን አላኩን ያርገሙን የሲቢ ኑር አገልግሎት እንደ ሀገር ትልቅ ለውጥ የሚያመጣ ስለሆነ እኔም የበለጠ ሰርቼ እንደምለወጥ ተስፋ አለኝ። ምክንያቱም አገልግሎቱ እንደ ሀገር ብዙ ፋይዳ እንዳለው እረዳለሁ። የሀገር ባለውለታ የሆነው የኢትዮጵያ ንግድ ባንክም የደንበኞቹን ፍላጎት ለማርካት የሲቢ ኑር አገልግሎትን ተደራሽነት የበለጠ በማስፋትና የደንበኞቹን እርካታ ለመጨመር ትኩረት ሰጥቶ በመስራት ላይ ይገኛል ይላሉ አቶ ኑሪ ሁሴን። ተጨማሪ የሲቢ ኑር ቅርንጫፎችን ከሰባ የማንሱ ቅርንጫፎችን እንከፍታለን በተለያዩ አካባቢዎች ላይ በሚል እቅድ ይዘናል። የዲጂታላይዜሽንም ሳይድ እንደዚሁ የሚፈለጉ ካርዶችንም ከሲቢ ኑር ጋር በማመሳሰል አገልግሎቱን በጥራትና ደንበኛው ጭንቅላት ውስጥ ሊቀርብ የሚችል ተፈላጊ እና ተወዳዳሪ በሚሆን ደረጃ ለማድረግ ሰፊ ስራ ነው እየሰራ ነው ያለ ነው። ሰው ወደ ስራ ተነሳስቶ ተቀራርቦ ያለውን እውነታ ማወቅ ግዴታችን ነው የወደፊቱ ስራ ላይ እና ጥርጣሬዎች ካሉ በጥያቄዎች ማለት ነው አብረን ቁጭ ብለን እየተወያየን የምንፈታው ነገር ስለሚሆን ለቀጣዩ ከዚህ በተሻለ መልኩ መስራት ከሁላችንም ይጠበቃል። የተጀመረው ጅምር ጥሩ ነው፣ ይበል የሚያስብል ነው፣ ይደግም እንደግም ያስብል ነው። ግን በይበልጥ ደግሞ አገልግሎቶቹ ሰፋ ብለው ማህበረሰባችን በሙሉ ልብ እንዲገለገለው የሚፈልጋቸውን አገልግሎቶች ያለ ስጋት እንዲያገኝ መደረጉ መቀጠል ይገባዋል ነው። ሲቢ ኑር በብርሃን የተመሰለ ብዙዎችን ለመድረስ የታቀደ የኢትዮጵያ ንግድ ባንክ አማራጭ ባንክ አገልግሎት ነው። የደንበኞቹን እርካታ አንዱና ዋነኛው ሴቱ ያደረገው የኢትዮጵያ ንግድ ባንክም ታዲያ የሲቢ ኑር አገልግሎትን የበለጠ ተደራሽና ተመራጭ ለማድረግ ባለፉት 12 ወራት ያከናወናቸው ስራዎች ጥሩ ማሳያ ናቸው። ባንኩ በቀጣይም እንደ ወትሮ ሁሉ የህብረተሰቡን ፍላጎት መሰረት ያደረጉ አገልግሎቶችን ለማዳረስ የጀመራቸውን ስራዎች አጠናክሮ ይቀጥላል። ተመልካቾቻችን ዳግም ተመልሰን ተገናኝተናል። ወደ ቀጣዩ ዝግጅታችን ስናመራ የኢትዮጵያ ንግድ ባንክ የሲቢ ኑር አገልግሎት በሰፊው ሁኔታ እየተሰጠበት ይገኛል። የኢትዮጵያ ንግድ ባንክ በመላ ሀገሪቱ የሲቢ ኑር አገልግሎትን ለማዳረስ ቅርንጫፎችን በመክፈት በመላ ሀገሪቱ አገልግሎቱን ተደራሽ ለማድረግ ሰፊ ስራ ተሰርቷል። ለመሆኑ በተለያዩ ቅርንጫፎች በመስኮት አገልግሎት እንዲሁም ደግሞ ራሳቸውን ችለው ሙሉ በሙሉ የሲቢ ኑር አገልግሎት በሚሰጡ ቅርንጫፎች የሚገለገሉ ደንበኞች ስለ ሲቢ ኑር አገልግሎት አሰጣጥ ያላቸውን አስተያየት ባልደረባዬ ማርታ ዘሪሁን እንደሚከተለው አሰናድታለች። አብረን እንቆይ። ጤና ይስጥልን ተመልካቾች፣ የኢትዮጵያ ንግድ ባንክ ከ2006 ዓ.ም ጀምሮ በተለይም የሸሪዓ መርሆችን መሰረት ያደረገ ከወለድ ነጻ የባንክ አገልግሎት እየሰጠ ይገኛል። በዚህም ወለድን በመሸሽ የባንክ አገልግሎት ተጠቃሚ ያልነበረው ማህበረሰብ ተጠቃሚ እያደረገ ነው። በዛሬው የደንበኞች ድምጽ ዝግጅታችንም የዚህ አገልግሎት ደንበኞች ስለ ደንበኝነታቸው፣ በአገልግሎቱ በግልና በማህበረሰብ ደረጃ ስላገኙት ጥቅም፣ ስለ ስያሜውና ሌሎችም በአጠቃላይ አገልግሎቱን የተመለከቱ ጉዳዮች ላይ ያላችሁን ሐሳብ እንቃኛለን። አብረን እንቆይ።
የባንኩ ደንበኛ የሆንኩት በ2003 መግቢያው አካባቢ ላይ ነው። ሁሉ ነፃ ተጠቃሚ ነኝ። ንግድ ባንክ ከ1996 ጀምሮ የንግድ ባንክ ተጠቃሚ ነኝ። የንግድ ባንክ ተጠቃሚ ከሆንክ በጣም ረጅም ዓመት ነው፣ ከ25 ዓመት በላይ ነው። ከወለድ አልባ መጠቀም ከጀመርኩኝ ያው እንደጀመረ ጀምሮ ቆይቻለሁ፣ ብዙ ጊዜ ነው። ከወለድ ነፃ መጥቷል ሲባል ከተጀመረበት ሰዓት ጀምሮ ነው መጠቀም የጀመርነው። አገልግሎቱን መጠቀም ከጀመርኩ ረዘም ብሏል፣ አንድ 4 ዓመት 5 ዓመት አካባቢ ይሆናል። ከወለድ ነፃ ደግሞ ከሆነ በኋላ ጥሩ ነው፣ ተመችቶኛል። አሁን ብዙ ባንኮች አሉ በአካባቢው፣ ግን ከወለድ ነፃ አልነበረም። ባልነበረበት ሰዓት በማግኘቴ በጣም ደስ ይለኛል። መጀመሪያ በማግኘቴ ከማንም ቅድሚያ በማግኘቴ ከወለድ ነፃ ደስ ይለኛል። ለምን በእኛ ደግሞ የተከለከለ ነገር ስለሆነ ያው የሆነ ባልሆነ ባልነበረበት ሰዓት እንዲህ ነገር ስታገኝ የሚሰማኝ ስሜት አለ። በፊት ያው መስኮት ላይ ነበር አግሎት ስትሰጠን የነበረው። ሞራሁን ወደ እኛ አካባቢ ከመጣ በኋላ ራሱን ከቻለ በኋላ ያው እንደምታዩ ቀልጠፍ ያለ አገልግሎት አለው። በሃይማኖታችንም በወለድ አልባ መጠቀም ስላለብን አሁን ንግድ ባንክ ወደ አዲሱ መስመር ዘርግቶ እየተንቀሳቀሰ ባለው መሰረት እየተንቀሳቀስን ነው። ወለድ መብላት በፍጹም ከተከለከሉ ውስጥ ከባድ ስለሆነ ይህን ነገር በማግኘቱ ሙስሊም ማህበረሰብ በግሉ ከሚያስቀምጥ ወይም ደግሞ ብሬ ተነካክቶብኛል ከሚለው ስሜት ይህን በማግኘቱ ተጠቃሚ ነው። አንደኛ ነገር አልተነካካም፣ ከቅጣትም ከአላህም ቅጣት ነፃ ሆኗል ማለት ነው። ሁለተኛ ነገር ቤት ከሚያስቀምጥ ደግሞ ትንሽም ብትሆን ከወለድ ነፃ በማግኘቱ ወደዚህ የመምጣት እድሉ ሰፊ ነው ብዬ አስባለሁ። ትንሽ ውስጥሽ ደስታን ያገኛል። አልተነካካውም ከወለድ ጋር ብለሽ የምታገኙ ሰትስፋ ያለ እርካታ ለእኔም ለሁሉም ሙስሊም ማህበረሰብ ጥሩ ነው ብዬ አስባለሁ። ማለት የፈለግነውን ነገር መስራት የምንፈልገውን ነገር ለመስራት ይሄ ነገር መመቻቸቱ በጣም ደስ ብሎኛል። ማንኛውም ነገር መስራትን ብናስብ ብንፈልግ ሀሳብ አይሆንብንም፣ ምክንያቱም የምንፈልገውን አገልግሎት ስላገኘም ማለት ነው። እና በጣም ደስተኛ ነኝ በዚህ አገልግሎት። ከወለድ ነፃ ማግኘታችን ተጠቃሚ ሆነ። አሁን ደግሞ እየተሻለ መጥቶ ደግሞ በየቦታው በቃ እንደ ኪዮስክ ልበልሽ፣ እሱ ደግሞ የበለጠ ጊዜን የመቆጠቡ ብዙ ነገር አለው ብዬ አስባለሁ። ከወለድ ነፃ ብቻ ነው የምናስተናግደው ብሎ ስንት ሲሉ የሚሰማኝ ስሜት አለ፣ ደስ የሚል ነገር። አሁን ያለው ነገር ግን በጣም በነፃነት ደስ ብሎሽ ነው ገብተሽ እንደፈለሽ ተጠቅመሽ የምትወጪው እና በጣም ጥሩ እድል ይመስለኛል። እኛ ለሙስሊም ማህበረሰብ ደስ ብሎሽ ተጠቅመሽ ገንዘብሽንም ስታስቀምጭ ሳፈሪ ነው። ተጠቃሚዎች ነን እኛ ሰዎችንም የእኛን እዛ ሰፈር ያሉ ሰዎችን እያንቀሳቀስን ወደዛ ሂሳብ እንዲከፍቱና እንዲንቀሳቀሱ እያደረግን ነው። በሚቻለው ሁሉ ነገር እኛ ከባንኩ ጋር ለመስራት ዝግጁ ሁነን ደስተኞች ሁነን እየተንቀሳቀስ ነው። እንደ ማህበረሰብ በጣም ጥቅም አለው። እንደ ድርጅትም ይሁን እንደ ግለሰብም ይሁን ሙስሊም ብር ያንቀሳቀሳል፣ ግን ሲያንቀሳቀስ ወለድ አለው። ወለዱም በጣም የት አስቀምጣለሁ ብሎ ይጨነቅ ነበረ። ግን አሁን ወለድ ነፃ ከመጣ በኋላ ይህን ጥቅም ከባለ በኋላ ብዙ ጥቅም አለው ብዬ አስባለሁ። ከስጋት አንጻር ከፍራቻ አንጻር ብር ቤት እስከ ማስቀመጥ ድረስ ይኖራል። አሁን እያንዳንዱ ሙስሊም ምንም አይነት ስጋት የለበትም። ብሮቹ ለምጦ ሸሪያ ባንክ ነው እዚህ የሚያስቀምጠው እና በነፃነት ነው ብሩን እዚህ የሚያስቀምጠው እና ይህ የሚደገፈው የሚበረታታሉ እያንዳንዱ ሙስሊም ማህበረሰብ ብሮቹን ወደዚህ ማምጣትና እዚህ መጠቀም እንዳለበት ነው የሚመክረው። በጣም የህዝብ መጨናነቅ ይበዛ ነበረ። ይህን ኢንተረስት ፍሪ እንትን ከተጀመረ በኋላ ግን አሁን እየተቃለ ነው። ጥሩ መስተንግዶ እየተስተናገድ ነው። ከስራዬም ያው ብር ለማንቀሳቀስ ስፈልግ ብዙ ጊዜ መስኮቶች ነፃ ናቸው። ያ ደስ ይለኛል። ጊዜን ሴፍ ታደርጊያለሽ። እንግልትም ከአንዳንድ ነገርም ባንከሮችም በተገቢ ሁኔታ ነው የሚያስተናግዱን። እኔ እንደ ሙስሊም ኑር የሚለው ትልቅ ነገር ነው። መቼም ለሰው ልጆች ሁሉ ብርሃን ነው። ብርሃን ሲኖር ነው አይደለም የምንንቀሳቀሰው። ከዚህ በላይ ትልቅ ስም አለ ብዬ አላስብም። ለእኔ ደስታ ይሰጠኛል ብርሃን በማለታቸው። ከብርሃን በላይ ምንም የለምና ለሰዎች ሁሉ መንገድ የሚሆነው ብርሃን ሲኖር ነው። ስለዚህ ይህን ደግሞ ማግኘቴ እንደ ሙስሊም ደስታ ይሰጠኛል። ሲቢ ኑር የሚለው ነገር ከተጀመረ በኋላ ለኛ በጣም ከፍተኛ ደስታ ነው ያለን። ማለት ባንኩ ለሙስሊሙ ምን ያህል ቦታ የሰጠና ጥሩ እንቅስቃሴ ለመስራት የጀመረ መሆኑን ገላጭ ነገር ነው። ያው ብርሃን የጥሩ ነገር መገለጫ ነው።
ስሙ ከትኛውም ስም በላይ ተወዳጅ ስም ስለሆነ ስሙ ጥሩ ስም ነው ብዬ ልግፋለሁ። እኔ የተሰጠውን ቦታ ነው የማስበው። ስሜቱን ደግሞ ሁላችንም የምንጋራው ነው። የሚጠቀመው የማይጠቀመው በስሙ ደስተኛ ነው እና ስሙ መቀመጡ ደግሞ ያው ለእኛ የተሰጠንን ቦታ እንድናስብ ነው የሚያደርገን። ሰራተኞቹ በጣም ሁሉም ጥሩ ናቸው። የሚገርምሽ ሲቀጠሩ ጀምሮ አሁን ጥሩ መስተንግዶ፣ ጥሩ ፈገግታ ነው የሚሰጡ ሰራተኞቹ። ማሻአላህ ነው እንግዲህ መስተንግዶ በጣም ጥሩ ነው። ጥሩ የሆነ አቀባበል አላቸው። ገንዘባቸው ይዘታቸው የሚያዩት በጣም ተነስተው የሚቀበሉሽ፣ በጣም ያስተናግዱሻል። እንደምታዩት ክብታዊ በጣም ጥሩ ነው። በጣም እናመሰግናችኋለን። እኔ በመስተንግዶ ምንም ቅር የሚለኝ ነገር የለም። እስካሁን ባንኩ ላይ ስጠቀም፣ የትኛው ቦታ ላይ ስጠቀም በጣም ደስተኛ ነኝ። በጣም ጥሩ የሆኑ ሰራተኞች ያሉበት ባንክ ነው። እንደ ችግር ብዬ የምላቸው አሁንም ቢሆን የሰው ኃይል ችግር አለ። እንደ ሀገር ደረጃ የሲስተም ችግር አለ። ሲስተሞች ቢስተካከሉ የተሻለ ነው ነው የምንለው። ዊንዶ ላይም ትንሽ ጥበት ስላለ እነዚህ አይነት በዚህ ብራንች ላይ ያለ ችግሮችን ብዬ ነው የምጠቅስልሽ። እነዚህ ነገሮች ቢስተካከሉ የተሻለ ነው። የብድር አሰጣጥ ላይ አብዛኛው ትኩረት ያደረገው በኢንዱስትሪ ላይ ነው፣ ፋብሪካ ምናምን ላይ ነው። እንግዲህ ኢትዮጵያ ነጋዴዎች ደግሞ አብዛኛው ሁሉም ፋብሪካና ኢንዱስትሪ ላይ ብቻ እንቀሳቀስ አይደለም፣ መካከለኛ ዝቅ ያለም የማህበረሰብ የነጋዴ ማህበረሰብ ስላለ ይህን ታሳቢ በማድረግ ሁሉም ያማከለ ቢሆን የብድር አሰጣጡ በጣም ጥሩ ብዬ አስባለሁ። ሰፋ ቢልልን የሚለው ጠቦናል ይሄ። ስለዚህ ካለው ህብረተሰብ አንጻር በአካባቢው ላይ በጣም ተጠቃሚ ነው እዚህ ባንክ ህዝቡ በአጠቃላይ።